ለነገዋ የሴቶች ታድሶና ክህሎት ማበልጸጊያ ማካከል በችግር ላይ ለሚገኙ ሴቶች አዲስ የህይወት ምዕራፍ የሚከፍት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አበቤ ገለጹ ጠቅላይ ሚኒስትር ዶክተር አብይ አህመድ ለነገዋ የሴቶች ታድሶና ክህሎት ማበልጸጊያ ማዕከልን መርቀው ከፍተዋል በምረቃ ስነ ስርአቱ ላይ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳንቻ ቤቤ የማዕከሉ መገንባት የሴቶችን እኩልነትና ሁለንተና ተጠቃሚነት ለማረጋገጥ የላቀ ሚና አለው ብለዋል በሴቶች ላይ የሚደርስ ፆታዊ ጥቃት ለማህበራዊ በደሎች ከማጋለጥም በላይ ለማህበረሰባቸውና ለሀገራቸው እድገት የበኩላቸውን አስተዋጽኦ እንዳያበረክቱ እያደረገ መሆኑን ጠቅሰዋል በመሆኑም ከተማ አስተዳደሩ በተለያዩ ምክንያቶች ለማህበራዊ ችግሮችና ለወሲብ ንግድ የተጋለጡ ሴቶችን ተሀድሶ በመስጠት መልሶ ለማቋቋም የሚያስችል ማዕከል መገንባቱን ገልጸዋል ከዚያ አኳያ ማዕከሉ የተሻለ ነገን ብሩ ተስፋን ጽናትና ሰርቶ የመለወጥ ዕድልን የመትከል ማሳያ መሆኑንም ገልጸዋል አቅም በፈቀደ መልኩ ለሴቶች በኩል ተጠቃሚነት በርካታ ስራዎች እየተሰሩ ሲሆን አበረታች ውጤቶችም እየተመዘገቡ መሆኑን ነው የተናገሩት አሁንም በርካታ ሴቶች ለኢኮኖሚ ጥገኝነትና ለአካላዊ ጥቃት ተጋላጭ መሆናቸውን ጠቅሰው ማዕከሉ ሁሉንም ችግሮች የሚፈታ ባይሆንም ለበርካቶች ተስፋ መሆኑን ገልጸዋል በተለይም ለጎዳና ህይወትና ለወሲብ ንግድ የተጋለጡ ሴቶች ራሳቸውን ችለው ወደ ኢኮኖሚ እንዲገቡ የስራ ድል እንዲፈጠርላቸው ማዕከሉ መሰረት የሚጥል መሆኑን ተናግረዋል ማዕከሉ በብዙ ዘርፎች የተደራጀ ሲሆን በአመት በአራት ዙሮች ሴቶችን በማሰልጠን በቂ ታድሶ አግኝተው ወደ መደበኛ ህይወት እንዲገቡ የሚያደርግ መሆኑን ገልጸዋል ማዕከሉ የታድሶ ስልጠና የሚሰጥባቸው የክህሎት ማበልጸጊያ የማሰልጠኛ ማዕከላት የስነ ልቦና ና የምክር አገልግሎት የህክምና የመመገቢያ አዳራሾች የስፖርት ማዘውተሪያ የመዝናኛና ና ሌሎችንም ስፍራዎች ያካተተ ነው በአመት እስከ አስር ሺህ ሴቶች የተለያዩ የሙያና ክህሎ ስልጠናዎችን በመስጠት በዘላቂነት እንዲቋቋሙ የሚያግዝም ነው